ኢትዮጵያ ካሏት የተፈጥሮ ሀብቶች መካከል ውሃ በቀዳሚነት ከሚጠቀሱት ውስጥ ነው። የታሸጉ ውሃዎችን ደግሞ ለገበያ ማቅረብ ከተጀመረበት ጊዜ አንስቶ በርካታ ተቋማት ገበያውን ተቀላቅለዋል። ከቅርብ ጊዜ ወዲህ ግን እነዚህ የታሸጉ ውሃዎች ዋጋ መናር ብዙዎችን እያነጋገረ ነው። በማሳያነትም ይህ የሁለት ሊትር ውሃ በአነስተኛ የሸቀጣሸቀጥ መደብር 25 ብር ክፍያ ይጠየቅበታል። ለምሳሌ ነጋዴ ነኝ እና በየጊዜው ሲመጣ ጨምሮ ነው የሚመጣው። ሌሎች ነገሮች እንኳን ይሁኑ ያው ብዙ ነገር ብዙ የዶላር ምንዛሪ ማስፈልጋቸው ብለን እንላለን። የውሃ ፍጆታ ስንወስድ ደግሞ ውሃ ከዚሁ ነው ፈሳሹን የምናገኘው፣ ንጹህ ውሃውን ማለት ነው። ምናልባት ጥሬ እቃውን ሊያስመጡ ይችላሉ። ያ ደግሞ ያን አክል ኮስት ይጨርሳል ብለን አናምንም እኛ ማለት ነው። ስለዚህ ውሃ ያን አክል ዋጋ መጨመር እንደሌለበት ነው በእኔ እምነት የምረዳው። ይሄንን ሆቴሎች ሁሉም ገብተህ በምትጠቀምበት ከትንሽ ሆቴል እስከ ትልቁ ሆቴል ድረስ ውሃ የለም እና የሽግ ውሃ ነው የምቀመጠው። ይሄ ደግሞ ለዋጋ ውድነቱ አንደኛው ለንግድ ብቻ ከመጠቀምና ከውሃ የሚገኘውን ትርፍ ከፍተኛ በማድረግ ህዝቡ የመጠጥ ውሃን እንዳይጠቀምና በቃ የታሸገ ውሃ እንዲጠቀም ተደርጓል። 100 ብር ይዞ ምግቡ 100 ብር ሆኖ ውሃ ለመግዛት እንደገና 25 ብር ካስፈለገው ያለው የምግብ ዋጋ ብቻ ነው። ስለዚህ ውሃ አይሰጥም ከተባለ የሚበላው ነገር ቢያንቀው ያ ሰውዬ ምግብ ቤቱም መጠየቁ አይቀርም። የሰውየውም ጉዳት ሊደርስበት ይችላል፣ ህይወቱም ሊያልፍ ይችላል። ቀደም ሲል ያስገቡትን የውሃ መጠን ወይም በስቶራቸው ውስጥ ያከማቹትን የጊዜም ሁኔታ በማየት የዋጋ ለውጥ እያደረጉ ከፍታውን ወደ ላይ ጭነውታል። አንድ ሰው አሁን በመንገድ ላይ ሲሄድ ውሃ ቢጠማው እንደ ልቡ ለማግኘት የሚችልበት ሁኔታ አይደለም። ለምን ቢባል ዋጋው ከፍተኛ ስለሆነ ገዝቶ ለመጠጣትና ለመጠቀም አይችልም። በዚህ ጉዳይ ላይ የኢትዮጵያ መጠጦች አምራች ኢንዱስትሪ ማህበር ዋና ስራ አስኪያጅ አሸናፊ መርድን ለምን ስንል ጠይቀናቸዋል። ዋጋው መጨመር ምክንያት የሆነበት አንዱ ያው የነዳጅ ያው ፒኢቲ የሚባል ግብአት አለ። በተለይ ይሄ ፕላስቲክ ቦትሉ የሚሰራበት ወይ ፓኬጁ የሚሰራበት ነው። እነኚህ ፒኢቲ፣ ኤልዲፒ፣ ኤችዲፒ የሚባሉ የጥሬ እቃ አይነቶች አሉ እና ከውጭ ነው የሚመጡት 100% ማለት ነው። ያው እንግዲህ እሱ ደግሞ የነዳጅ ተረፈ ምርት ነው። ነዳጅ ደግሞ እንደምናውቀው የዓለም ላይ እየተወደደ ያለበት ሁኔታ ነው ያለው እና የዛ ባይ ፕሮዳክት ነው እሱ። በየጊዜው ከጊዜ ወደ ጊዜ በጣም እየናረ ነው። አሁን ለምሳሌ የዛሬ አንድ አመት ከስድስት ወር አካባቢ ፒኢቲ የሚባለውን ግብአት ብናይ በኪሎግራም 52 ብር ነበረ እዚሁ ሀገር ውስጥ ማለት ነው አንድ ኪሎግራም። ዛሬ ወደ 207 ብር አካባቢ ነው እየተሸጠ ያለው ፐር ኬጂ ማለት ነው። ራሱ አምራቹ አይደለም አሁን ለምሳሌ የሁለት ሊትር 6 ፍሬ ነው አይደለም የሚይዘው፣ ወይ ደግሞ ግማሽ ሊትሩ ዋጋቸው ተመሳሳይ ናቸው። ፓኬጁ ፓኩ ማለት ነው። ፓኩ አሁን ያለበት ሁኔታ እስከ 108 ብር ነው የሚሸጠው። ክረምት ላይ ደግሞ ያው የቀነሰ ነበር እስከ 98 ብር ነበር። አሁን ሰሞኑን ነው ትንሽ የጨመረው። ስለዚህ 110 ብር አካባቢ ስንወስድ ፐር ፒስ ለምሳሌ ስድስቱን ማለት ነው ከስድስት ውስጥ ፐር ፒስ አንዱ ወደ 18 ብር አካባቢ ነው የሚሆነው ማለት ነው። ይሄ ፋብሪካ ዋጋ ሲሆን ባለሱቆች ስንት ነው የሚሸጡት? ይሄንን እስከ 100 ላይክ አሁን አንዷን 25 ብር ነው 18 ብር የገዙትን 25 ብር ነው የሚሸጡት። 7 ብር ነው በአንዷ ፍሬ የሚጨምሩት ማለት ነው። 25 ጊዜ 6 ማለት ነው ወደ 150 ብር ነው የሚያጣሩት ማለት ነው።